ነፃነቱትን ሳጣም አሁን ያሉበት ሹመት አጣብቂኝ ነው። በነገራችን ላይ ብዙም ያቃጥልህ ነገር አለ። ፖለቲካም ያነሳ እኮ ራሱ እኮ ጥቂት ባለሙያ ምን አገባው መንግስት? እኛማ ገና ምንም ዝግጅት ሳናረግ ነው በተከፈተ በር ነው ገብቶ እየደበደበን ያለ። የትኛውን የማህበረሰቡን ሮሮ የማህበረሰቡን ችግር አንስተው ነው ይህን የማንሳት ሞራል የሚኖራቸው? እኔ ግሩም ጥያቄ ነው ይሄ ጥያቄ። የስንት ዓመት ነገር አነሳ መሰለ? አሁን በጣም የቆየ ታሪክ ነው ያመጣው። እርሶም በስስት የሚያዩ ዜጎች የመንግስት ሹመኛ መሆኖትን ብዙም አይወዱትም። ተፈልጌ የመጣሁት በሙያ ብቻ ነው። የትኛውም የመንግስትም የሆነው ፓርቲ የተቃዋሚም የሆነው ፓርቲ የሁለቱም አባል አይደለም።